tamam mı? Tamam mı? Son değil mi adı? Sen ne yapıyorsun? Senin damatın oğlu Ziyan. Ziyan mı? Ziyan. Orada da Arba Ahmet. Arba Ahmet. Kurtun birlenim, zeytin birlenim ne var? Nantı, zgâbir karenim, zgâbir istedim. Doktor abi giyin, zgâbir tırtık ergo. Yas, zgâbirin yanın dasta olsan, sunun tırtık ergo. Bin zgâbir gibi kıfayın kapı, zinkıfatayın kapı. Pagu, zeytu, şunkurtu, minu karrayın, yine geyti. Minu karrayın. Amma yetedressat kut, gziyaber istalleyin. Amlak istalleyin, hala yallo, yine geyti. Seti su nomeçin, adel? Dören kua gazi çalakım, kua bak kartu yine ondur. Minim mendeyim. Besten yatıca yiyeceğin oku çarkut. Tamam ile sos tamat, angayaza yiyeceğin. ጤና ይስጥልኝ የአዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላም ጤና ሁኑ እላለሁኝ እንኳን ለ2014 ዋዜማ በሰላም አደረሳችሁ እንኳን ለአዲሱ አመት ለ2014 በሰላም አደረሳችሁ እላለሁኝ አዲሱ አመት የሰላም የፍቅር በተለይ በተለይ የሰላም እንዲሆን ሀገራችን ሰላም ሆና ወደ ልማቷ ትመለስ ዘንድ ማጥብቀን እንመኛለን። አመት ባሉን አስመልክቶ የተለያዩ ተግባራት እየተደረጉ ይገኛሉ። ከዚህ ውስጥ እንግዲህ ብዙዎቻችን ያልጠበቅነው አንድ እንደዚሁ ተግባር ተካሂዷል በጠቅላይ ሚኒስትር ዶክተር አብይ አህመድ። ዶክተር አብይ አህመድ እንግዲህ ከመጡ ጀምሮ ዳሁን በመጠየቅ በአመትባል የሚገዙት የሚበሉት ለያጡ ቤተሰቦች በመርዳት ይታወቃሉ። ይሄንን ተግባራቸው ዛሬም ደግመውታል። ቀንም ብላችሁም እንደተመለከታችሁት ቪዲዮ ቤታቸው ድረስ በመሄድ እነዚህን ምስኪን ወገኖቻችንን ረድተዋል። አዲስ አመትንም አስመልክተው መልእክት አስፍረዋል። መልእክቱ እንደዚህ ይላል። በአላት ከሌሎች ጋር ለመጋራት እድሉን ይሰጠናል። በቅርብም በሩቅም ላሉ ተስፋና መልካም ምኞትን ማጋራት አለብን። አዲሱን አመት ስንቀበል ለአቅም ደካሞችና ችግረኞች እጃችንን እንዘርጋ በማለት አጥር ያለ መልእክት አስተላልፈዋል። ይሄንንም አስመልክተው የተለያዩ አቅም ደካሞች ጎብኝተዋል። በመስሉ ላይ እንደምትመለከቱት እንግዲህ ይሄንን መልካም ተግባር እሳቸው ብቻቸውን ሳይሆኑ ባለቤታቸው ወይዘሮ ዝናሽም እንደዚሁ መልካም ተግባር አድርገዋል። ቀዳማይ መቤት ዝናሽ ታያቸው በአዲስ አበባ አለርት ሆስፒታል አካባቢ የሚኖሩ አቅም ደካሞችንና የስጋ ደዌ ተጠቂዎችን ጎበኙ ይላል። አዲስ አመትን ባል የአዲስ አመት ባልን ምክንያት በማድረግ ቀዳማይ መቤት ዝናሽ አቅም ደካሞችንና በስጋ ደዌ የተጠቁ የማህበረሰብ አባላትን አለርት ሆስፒታል አካባቢ በመገኘት እንኳን አደረሳችሁ ብለዋል። በነፍስ ወከፈም ለመቶ የስጋ ደዌ ተጠቂዎች 1000 ብር ድጋፍና የብርድ ልብስ ጦታ አበርክተዋል። ቀዳማይት መቤት ዝናሽ ታያቸው አዲሱን አመት ስናከብር ረዳት ይላቸው የተረሱ የማህበረሰባችን ክፍሎችን በማስተዋወስ ሊሆን ይገባል ነው ያሉት ተብሏል። ለመላ ኢትዮጵያ ህዝብ አዲሱ አመት የሰላምና የሰላም የአንድነት የቅርታና የመደጋገፍ እንዲሆን መመኘታቸውንም ከቀዳሚት መቤት ጽፈት ቤት የተገኘው መረጃ ያመለክታል። እንግዲህ እሳቸውም እንደ ባላቸው እንደ ዶክተር አብይ አህመድ ህብረተሰቡን በዚህ መልኩ መልካም ስራ እየሰሩ ይገኛሉ። ዛሬ እንግዲህ መከላከያን አስመልክቶ ሁለት አልበሞች ተመርቀዋል ጠቅላይ ሚኒስትሩ ባሉበት። ጠቅላይ ሚኒስትሩ ይህንን አስመልክተው እንግዲህ መልእክት አስተላልፈዋል። የኪነ ጥበብ ባለሙያዎች ለሀገራቸው በጥበብ ለመቆም ያሳዩት ተነሳሽነት የሚደነቅ ነው። የወቅቱን የኢትዮጵያ ፈተና አቅምና ተስፋ በሙዚቃዎቻቸው አሳይተውናል። በአጭር ጊዜ በዘማች መንፈስ ተሰባስበው ስለ ኢትዮጵያና ቢያኬ የተሰኙ ሁለት አልበሞችን ሰርተው አቅርበዋል። ስራውን ያሳኩትን የዜማና ግጥም ደራሲያን አቀናባሪዎች ድምጻውያን አስተባባሪዎችና
እና ሌሎችንም ኢትዮጵያ ታመሰግናቸዋለች በማለት ይህንን ጽሑፋቸውን በፌስቡክ እና በትዊተር አስፈረዋል። እዚህ ምስሉ ላይ እንደምትመለከቱት እንግዲህ የተለያዩ አንጋፋ አርቲስቶች ታዋቂ አርቲስቶች በአማርኛም በኦሮሚኛም ዘፈን የታወቁ አርቲስቶች ተሳትፈውበታል። እንደዚሁም አቀናባሪዎች እንደነ አበጋዝ ሽወታ ጊልዶ ካሳንም ጨምሮ እንዲሁም ታዋቂ ሌሎች እና አቤልንም ጨምሮ ተሳትፈዋል። ጠቅላይ ሚኒስትሩ እንግዲህ የኪነ ጥበብ ባለሙያዎችን ለሀገራቸው በጥበብ የሚሰሩትን ነገር አድንቀዋል፣ አመስግነዋል ማለት ነው። የተለያዩ የውጭ ሀገር አምባሳደሮች እንኳን ያደረሳችሁ መልእክቶችም እያስተላለፉ ይገኛሉ። የጃፓን አምባሳደር እንደዚሁም የራሽያን አምባሳደር በአማርኛ እንኳን ያደረሳችሁ ብለዋል። እንኳን ለአዲሱ የኢትዮጵያ አመት ደህና አደረሳችሁ። እንግዲህ አዲሱ አመት 2014 በተለያየ መልኩ ዋዜማው እየተከበረ ይገኛል። የተለያዩ መረጃዎች እሱን አስመልክቶ ከዚህ ሰዓት በኋላ የምናደርሳችሁ ይሆናል። አዲስ አውቶች ነን። በድጋሚ እንግዲህ መልካም አዲስ አመት እንላለን። ሀገራችን ኢትዮጵያ ሰላም ሆና ፍቅር ሆና የምናይበት አመት ይሁን ነው የምንለው። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ። ኢትዮጵያ ለዘላለም ትኑር።